بسم الله الرحمن الرحيم in the name of allah the most gracious the most merciful بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على الأكملان على سيد الأولين والآخرين نبينا محمد وآله وصحبه أجمعين أما بعد فالسلام عليكم ورحمة الله وبركاته الباب الثاني والثلاثون من كتاب التوحيد باب قول الله تعالى "إنما ذلكم الشيطان يخوف أولياءه فلا تخافوهم وخافوني إن كنتم مؤمنين". ككتاب التوحيد يزار يوت ميرتاتشن مئراف سلاسة خولت هنا، اللهم بكى مفرات. يمي لي هنا ክ መሐመድ ብን አብድልዋሃብ ረመቱ ላ አለይህ ከዚህ ምዕራፍ በፊት ስለ ውዴታ ተናግረው ነበር አላሁ ስብሓነሁ ወተላን ከሁሉ አስበልጠን መውደድ ማፍቀር እንዳለብን ከተናገሩ በኋላ መፈራትም ያለበት الله بيتشا مهونون لتك أو يستمرالو وديتان ويم فكرن كتك على مفراتن ياسكتلو بات مكنيات مسترالو لأن التعبد بالمحبة وحدها منهج الصوفية الضلال الله بفكر بيتشا ماملك يتكك مسلمو مسلموش أيضا አላህን በማፍቀር ብቻ ማምለክ የትክክለኛ ሙስሊሞች ባህሪ አይደለም አላህን በመፍራትም ብቻ ማምለክ ይሄም የትክክለኛ ሙስሊሞች ባህሪ አይደለም እና ከትክክለኛ ሙስሊም ሶስት ነገሮች ይፈለጋሉ አላህን ሲያመልክ አንደኛ አፍቅሮት ሁለተኛ ፈርቶት لذلك تسفا أن نعلم مَجْزَاتِ من منهج الرسل وأتباعهم فإنه ينبني على المحبة والخوف والرجاء يرسلوا جنا يتكتا يوشا فلق الله يميقز بتفلق بمفكر بمفرات ተስፋ በማድረግ ላይ የተመሰረተ ነው ስለዚህ ማንኛውም ሙስሊም አላህን ሲገዛ አፍቅሮት ከማፍቀሩ አላህን ከማፍቀሩ ከመውደዱ ጋር ቅጣቱን ፈርቶ ቅጣቱን ከመፍራቱ ጋር ጀነትን ተስፋ አድርጎ እዝነቱን ምህረቱን ተስፋ አድርጎ መሆን አለበት ፍቅር ፍርሃቻ ተስፋ የልብ ስራዎች ናቸው እነዚህንም ሆነ ሌሎች የልብ ስራዎችን ወይም ዒባዳዎችን ለአላሁ ስብሓነሁ ወተላ ብቻ ነው ማድረግ ያለበት ሙስሊም ተወኩልም ረግባም ራህባም ከሽያም እነዚህ በሙሉ يلب تكباراتوش تبلو يتاوك عالو كل هذه من أعمال القلوب وهي عبادات عظيمة تلالك كمي بالو عامل كوتوش سلمي مدبو لا الله سبحانه وتعالى بيتشانو يمي قبوت يزالو اللهم بيتشا مفرات طيب فراح شا يميبالو ሶስት ዘርፎች አሉት ይላሉ ዑለማዎች አንደኛው ኸውፍ ሲር ምስጢራዊ ፍርሃቻ ፈሪው ብቻ ነው የሚያውቀው ይሄንን ሌላው ሰው አያውቅበትም ይህ ከአላሁ ስብሓነሁ ወተላ وجه لاله كفل فطرا ونش يميا درغوت سرحاوي املكو تبلو و وهو الخوف الذي يكون معه عباده لغير الله او ترك لما اوجب الله خوف السر مالت بوست ሚስጥራዊ ማንም ሊያውቁ አይችልም እኔ አሁን ምሳሌ ንበልና መላይካን ይፍራ እከሌ ነቢይን ይፍራ ወልይን ይፍራ ቁጥብ አድባር ቆል የሚባልን ነገር ይፍራ አይፍራ እኔ ላውቅ አልችልም በአንድ በቱ ካልነገረኝ በስተቀር ላውቁ አልችልም ፍጥሯንን ፈርቶ ይሁን አላህ ግዴታ ያደረገበትን ነገር የተወው ወይ ለሌላ ጉዳይ የማውቀው ነገር የለም ይሄ ከውፉ ስር ተብሎ ይጠራል ይሄን ነገር ማድረግ ክልክል ነው ከአላሁ ስብንሁ ወተላ ውጭ ለአ የሚገባን አምልኮት መስጠት እንደማይፈቀደው ሁሉ ለአላህ ብቻ የሚገባ አምልኮት እሱን ብቻ መፍራት ነው ነቢዩ ላህ ኢብራሂም አለህ ሰላም ከህዝቦቻቸው ጋራ ሲከራከሩ ምን አሉ ወላ አካፉ ማ ትሽሪኩነ ቢህ ላ አንየሻء ረቢ ሸይአን እኔ እናንተ በአላህ የምታጋሯቸውን ክፍሎች ይምን ያክል አልፈራቸውም አላህ በነሱ ሊጎዳኝ ከፈለገ እንጂ ሊጎዱኝ ስለማይችሉ وكيف أخاف ما أشركتم ولا تخافون أنكم أشركتم بالله ما لم ينزل به عليكم سلطانا. إنديت لهني هنا. إن نانتي متقاروشون آوتوتش. بعدين أمالكتوتش. إنديت فراشوالو. إنانتكو. لقربت ما يجبان كفل اللهن ياقاراتشو ሳትፈሩ እኔ እንዴት እፈራለሁኝ ምንም መረጃ ሳይኖራችሁ ለአላህ ብቻ የሚገባን ነገር አሳልፋችሁ ለሌላ ነገር እየሰጣችሁ እናንተ ነበራችሁ ልትፈሩ የሚገባው እንጂ እኔ እንዴት እፈራለሁኝ ከአላህ ውጭ ያለን ነገር አሉና ፈአዩ ልፈሪቀይን አሐቁ ብልአምን እንኩንቱም ታዕለሙን እኔ ወይስ እናንተ ሰላም መረጋጋት ሊያገኝ የሚገባው እኔ አላህም ብቻ ነው የምገዛው እምፈራውም እሱን ብቻ ነው እናንተ ግን ከአላህ ውጭ የምታመልኩትና የምትፈሩት አለ ማንኛችንን ሰላምን ሊጎናጸፍ የሚገባው መረጋጋትን የመንፈስ ሰላምን ሊያገኝ የሚገባው ማን ነ ውስቲ ይንገሩኝ ብሎ አላቸው ይላል መልሱም እዛው ላይ አለ አለዚነ አመኑ ወለም የልብሱ ኢማነሁም ብልምን ኡላኢከ ለሁም አምኑ ወሁም ሞህተዱን እነዚያ ያመኑ እምነታቸውንም በሽርክ ያልበረዙ እነሱ ናቸው ለነሱ ሰላም ያለላቸው ትክክለኛውንም መንገድ የተመሩት እነሱ ናቸው ስለዚህ እኔ እንዴት ብዬ አላህን አጥብቄ እስካያዝኩ ድረስ እሱም ብቻ እስካመለክኩ ድረስ እንዴት ከአላህ ውጭ ያለን ነገር እፈራለሁ አሉ የአባታችን የነቢዩላህ ኢብራሂም ዓለህ ሰላም መፈክር የማንኛውም የትክክለኛ ሙስሊም መፈክር መሆን አለበት ቤተሰቦቻችን አንዳንድ ጊዜ ምን ይላሉ አ እነሱን አትንካ አንተ ያሳብዱሃል ጨርቀህን ጨርቀህን ቀደህ እንድትሄድ ያደርገዋል ያደህዩሃል አፈህ እንዳይናገር ነው የሚያደርጉት አንተ ይቀጩሃል ተጠንቀቅን የለሁበትም ይላሉ ወላሂ ማንም ስልጣን የለውም ከአላህ ውጭ ይህንን ማድረግ ወላ ወልይ ወላ ነቢይ ወላ ጅን ወላ ቁጥብ ወላ አድባር ወላ ጨሌ ወላ ጀበና ማንም ስልጣን የለው እንዲህ እያሉ የሚያስፈራሩ ፋሚሊዎች አሉ አረ ከአላህ ውጭ ምንድነው ማንን የምትፈሪው ከአላህ ውጭ ለምን ትለምኛል ሲባል አንተ አደባቲዝም ይላሉ ላ ሀቅን ከመናገር ሽርክን ከማውገዝ ተውሂድን ከማስተማር ለአላህ የሚገባ ለአላህ አድርጉ ከማለት አደባሊዝም ይሄ አደብ ማጣት ከሆነ የፈለጉትም ማለት ይችላሉ አላሁ ስብነሁ ወተአላ ብቻ ነው ሊፈራ የሚገባው አምልኮታዊ ፍርሃቻ ይብ አንደኛው ይሄ ነው ኸውፉ ስር የውስጥ ፍርሃቻ ይሄንን ሰዎች ወልዮችን ቆሌ አድባር ጅን፣ ጀበና ጨሌ የሚሉት ትርኪ ምርኪን ነገር ይፈራሉ ይሄ ተገቢ አይደለም ይሄ ኸውፉ ስር አምልኮት ነው ስለዚህ ይህ አምልኮት መደረግ ያለበት ለረቡ አለሚን ነው ሁለተኛው የኸውፍ ወይም የፍርሃቻ አይነት ኸውፍ መዝሙም ይባላል የተጠላ ፍርሃቻ የተወገዘ ፍርሃቻ أن يترك الإنسان ما أوجب الله عليه من الدعوة إلى الله والأمر بالمعروف والنهي يعني عن المنكر خوفا من الناس الله كان يهولتنا قريفا اللي عند أنت قديتها يا درق ابن النقر مفزن هولت يكلكلن النقر مكلكل عندنا نسوك في طرعان كما يتنسى الله قديتها يا درق باتشو النقر أي فزمو. ሰዎችን ከመፍራታቸው የተነሳ አላህ ክልክል ያደረገባቸውን ነገር ይዳፈራሉ እንዲህ አይነቱ ፍርሃቻ በእስልምና የተወገዘ ነው መሆን የለበትም ምሳሌ ህገወጥ ወጥ ነገር ሲሰራ አየሁኝ በእጄ መቃወም ባልችል ባፊ መናገር ይችላሉ በአፍ የመናገር አቅሙ እስካለኝ ድረስ ሰዎች ስም ይለጥፉልኛል ሰዎች ያገሉኛል ሰዎች ይሰድቡኛል ሰዎች ያሙኛል ከስራ አባረራለሁ ከስልጣን እወርዳለሁ በሚል የተጠላ ፍርሃቻ ህገወጥን ወጥን ነገር ከማውገዝ ወደኋላ ማለት ከአንድ ሙስሊም አይጠበቅም طيب አምር ቢልማዕሩፍ በጥሩ ማዘዝ። እኔ አሁን ይሄንን ስራ ብዬ ብለው ይጠላኛል ያርቀኛል ይሸሸኛል የሚሰጠኝ ነገር ካለ ይከለክለኛል ከቤት ያባረረኛል ከስልጣን ያባረረኛል ከስራ ያፈናቅለኛል። ስለዚህ ማዘዝ ቢኖርብኝም ይቅር አላዘውም ብሎ ማለት ይሄም የተጠላ የተወገዘ ፍርሃቻ እና መሆን የለበትም አንደኛው አልከውፍ ሲር ይሉታል ሁለተኛው አልውፍ መዝሙም የተጠላ አሁን ያልኩት ሶስተኛው አልከውፍ ጠቢዒይ ተፈጥሯዊ ፍርሃቻ ይሄ ችግር የለውም ተፈጥሯዊ ፍርሃቻ እባባየሁና ሮጥኩኝ አንተ እንዴት እባብን ፈርተ ትሮጥ አለህ መባል የለበትም መብትሄ ነው ጠላቶች አሉን ሰው የሆኑ ሰዎች የሆኑ ጠላቶች አሉን ከጠላቶቼ አደጋ እንዳያደርሱብኝ ብፈራ አንተ እንዴት ከአላህ ውጭ ያለን ነገር ትፈራለህ መባል የለበትም አውሬ ያየሁኝ ነብር አንበሳ ፈርቼ ሮጥኩኝ ለምን ትሮጣለህ አንተ አጋርተሃል አይባልም ላ ይሄ ተፈጥሯዊ ፍርሃቻ ነው የሰው ልጅ በውስጡ ያለ የሆነ ፍርሃቻ ነው إيه اللي من هذا دمو أي نبي الله موسى عليه السلام بسورة القصص حيا عند لاي ينبرات شو نفرهات شا اندي سيل الله يقل سالم. فخرج منها خائفا يترقب قال ربي نجني من القوم الظالمين كفرعون النا كسراوي توتشو بتنك اكي فرتوك كتما يتوت ايلان haa'ifan farto ahu adegaa ndemmi yaadersu binyirgi tanya kahon kuny kaxalatoche bifara ifrahachaa ihe xiniqaqee ayi ba'alolalayhi agarraa halibbalaai cina. tayim inna mazalikum shaytawan yukhawifu awulia ahu. yihaachuuf saytaan. ወዳጆቹን እንድትፈሩ የማድረግ ዓላማ ነው ያለው የሱ ወዳጆች እነማን ናቸው ሙሽሪኮቹ እቺ አንቀጽ የወረደችበት መንስኤ ሰበብ አለ የእሁድ ዘመቻ ጊዜ የእሁድ ዘመቻ ጊዜ ረሱል አለህ ሰላቱ ወሰላም ሰሃቦቻቸውን እንዴት ጠላትን መፋለም እንዳለባቸው ቦታ ቦታ አስይዘዋቸው ነበር በኋላ ላይ ግን ስራ ከተሰጣቸው ውስን ሰሃቦች መካከል ስራቸውን በአግባቡ ባለመወጣታቸው የእሁድ ዘመቻ ጊዜ ሙስሊሞች ተሸንፈዋል ተሸንፈዋል የእሁድ ዘመቻ ጊዜ ረሱል الله ሰላቱ الله عليه እንዴት ጠላትን መፋለም እንዳለባቸው ቦታ ቦታ አሲዛቸው ነበር በኋላ ላይ ግን ስራ ከተሰጣቸው ውስን صحابዎች መካከል ስራቸውን በአግባቡ ባለመወጣታቸው የእሁድ ዘመቻ ጊዜ ሙስሊሞች ተሸንፈዋል تشن فوال لي رسول عليه الصلاه والسلام يك وسلم صحاب و ودا مدينه تملسو كت كذا ابليس انزان مشركوش አሸንፋችኋል ዛሬ ቀጥሉና ሂዳችሁ ድምጥ ማጣቸውን አጥፏቸው ብሎ ይሰብካቸዋል ሲሰብክ በጎን በኩል ይሄድና ኢብሊስ ለረሱል አለ ሰላቱ ወሰላም በቀጥታ ባይነግራቸውም ሙሽሪኮቹ ተመልሰው ሙስሊሞችን ለማጥቃት ሲያስቡ በጎን በኩል መጥቶ ሹክ ለማለት አሰበ ጠላቶቻችሁ መጥተው ድምጥ ማጣችሁን ሊያጠፉ ነው የቀራችሁትን ብሎ ሲያስብ አላሁ ስብሓነሁ ወተላ አስቀድሞ እቺን አንቀጽ አወረደ ሰይጣን ወዳጆቹን ሙሽሪኮቹን እንድትፈሯቸው ለማድረግ ዓላማ አለው እንዳትፈሯቸው እናንተ ፈላተ ተካፉሁም እንዳትፈሯቸው ወካፉኒ ኢንኩንቱም ሙእሚኒን እኔም ብቻ ነው መፍራት ያለባችሁ አማኞች ከሆናችሁ ይሄ ማለት ምን ማለት ነው ቅድም ጠላትን መፍራት እንችላለን ተብሏል ጠላትም መፍራት እንችላለን ሲባል ሳናስበው በእኛ ላይ አደጋ እንዳያደርሱ ጥንቃቄ ማድረግ እንጂ እነሱ ሁሉንም ነገር የማድረግ ስልጣን አላቸው ብሎ መፍራት ግን አግባብ ያለው ነገር አይደለም። ምክንያቱም ማንም ማንን ሊጎዳ አይችልም አ ከፈቀደ እንጂ ማንም ማንን ሊጠቅም አይችልም አላህ ከፈቀደ እንጂ ስለዚህ ይሄ መታወቅ አለበት ማለት ነው አውሊያ አሁ ማለት የሸይጣን ወዳጆች እነማን ናቸው ካፊሮች ናቸው ሙሽሪኮች ናቸው የአላህ ወዳጆች እነማን ናቸው ሙእሚኖች ናቸው አላሁ ወልዩ ለዚነ አመኑ ብሏል አላህ የአማኞች ወዳጅ ነው ብሏል والذين كفروا أولياءهم الطاغوت كهديا وجادجتش أطاغوته شيء شيطان لال ويم بعديان باديا عَمَالِكْ أعمالك تجناشوا يا كهديا وجادجتش سلزي ይኸዊፉ አሁ ማለት አዩኸዊፉኩም ይሄ ምን ልኩፋር ወዳጆቹን እንድትፈሩ ያደርጋችኋል አለቀላችሁ አትችሏቸውም እነሱ እኮ ቁጥራቸው ብዙ መሳሪያቸው ብዙ ትጥቃቸው ኃይለኛ የሆነ ነው ብሎ ሊያስፈራራችሁ ይፈልጋልና እንዳትፈሯቸዋል አላ بني لاي تمكتا تشو اللي تفعل لما تشو يقبال النسونا تشو على انت على, هم على وقوله إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآت الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين إنما يعمر مساجد الله يا الله ان بيتوش بعبادة يميا سامرو يميا وبو ما يوم اللم من آمن بالله با الله واليوم الآخر بمج الرشاو كان وأقام الصلاة صلاة يقوى قواما وآت الزكاة زكاة ستا ولم يخشى إلا الله الله ننجي الفراسو بچانو عالم ነጥቧ ወለም የሻ ለ ሁሉም ሰው ተነስቶ መስጊድን ማሳመር መገንባት የመስጊድ ሰው ሊሆን አይችልም እነዚህን ክራይቴሪያዎች ያሟላ ካልሆነ በስተቀር ኢነማ የዕሙሩ መሳጅደላህ የአላህን መስጊዶች የሚገነባ ብለው የተረጎሙዋሉ ሌሎች ለማዎች ደግሞ ምን ብለዋል የአላህን መስጊዶች ሊገቡባቸውና በውስጣቸው ኢባዳ ሊያደርጉ የሚፈቀደው በአላህ ያመነ በመጨረሻው ቀን ያመነ ሶላትን የሰገደ ያቋቋመ ዘካ የሰጠና እሱን እንጂ ሌላን ነገር ያልፈራ የሆነ ሰው ብቻ ነው የሚገባው ይላል ፈአሳ ኡላኢካ አየኩኑ ምና ልሙህተዲን እነዚህ ሰዎች ከተመሩት መሆናቸው የተረጋገጠ ነው ይላል ሳ مثل عسى حرف ترج ولكنها من الله واجبة لأنها وعد من الله سبحانه وتعالى ولا والله لا يخلف وعده ولهذا يقول العلماء كل عسى من الله فهي واجبة طيب وقول الله تعالى ومن الناس من يقول آمنا بالله فإذا أوذي في الله جعل فتنة الناس كعذاب الله سبحان الله كسوت مكاكل آمننا ليميل على آمننا ليميل على كسوت مكاكل بافاتشو. شو فإذا أوذي في الله اللهم بميام الكبت قزيه ወይም ስለ አላህ ጥሪ ሲያደርግ የሆነ ሥቃይና እንግልት ችግር ሲደርስበት ጃአለ ፊትነተ ናሲ የሰዎችን ፊትና አደጋ ስድብ ዱላ ቅጣት እንደ አላህ ቅጣት አድርጎ ያገዝፈዋል ይሄ መሆን የለበትም ይሄ ምን ያሳያል ማለት ነው ለአላህ ያለው ፍርሃቻ እና ለሰዎች ያለው ፍርሃቻ እኩል ነው ማለት ነው የሰዎችን ቅጣት እንደ አላህ ቅጣት አድርጎ ይመለከተዋል ማለት ነው ሰዎች ቢያሰቃዩ ቢቀጡ የነሱ ቅጣትና ስቃይ ገደብ ያለው ነው ይቋጫል የአላህ ቅጣት ነው ገደብ የሌለው አላህ ከሱ ቅጣት ይጠብቀንና ፈኢዛ ኡዝየ ፊላህ ኢዛ ጃአ فتناسي متى؟ لأن المؤمنين يمتحنون ولا يتركون على قول آمنا بالله فيظهر الصادق في إيمانه من الكاذب أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون؟ سويتش أمننا لبمالتاتش وبتشا سعيف فتنو يمتو يمسلاتش وعلنه؟ لا ولقد فتنا الذين من قبلهم فلا الله الذين صدقوا ولا يعلمن الكاذبين بزو سوچن فتنا لا الله درو الله اونتنيا نا وشتا من بامنته ليتو بها فاذا قال امنت بالله فانه يمتحن امن الله يالا له كَمُنَافِقٍ أوتشم ከወንጀለኞችም ከካሃዲያንም የተለያዩ አደጋዎች ሊደርሱበት ይችላል እነዚህን አደጋዎች በትዕግስት ማለፍ አለበት እንጂ ሃ ስለሰገድኩኝ ኒቃብ ስላደረግኩኝ አጅነብ ያልጨብጥም ስላልኩኝ ሶላት ስለሰገድኩኝ መስጊድ ስለተመላለስኩኝ ይህ ሁሉ አደጋ የሚደርስብኝ ብሎ በጀርባው ከዞረ ፈተናውን ወደቀ ማለት ነው ስለዚህ ከሰዎች መካከል አምነናል የሚሉ አሉ በማመናቸው በሚደርስባቸው አደጋ ግን በሶብር መወጣት ሲገባቸው የሰዎችን ስቃይ ቅጣት አደጋ እንደ አላህ ከባድ እንደሆነው የአላህ ቅጣት አድርገው ይወስዱታል ይሄ አግባብ ያለው ነገር አይደለም ነው عن أبي سعيد رضي الله عنه مرفوعا إن من ضعف اليقين إن من ضعف اليقين ضعف راتش أن ترضي الناس بسخط الله وأن تحمدهم على رزق الله وأن تذمهم على ما لم يؤتك الله إن رزق الله لا يجره حرص حريص ولا يرده كراهية كاره حديث سودا ግን ሼክ መሐመድ ብኑ አብድልዋሃብ ረመት ላ አለ ደካማ ዲስን ቢሆን አንዳንድ ቦታ ላይ የሚጠቅሱት ከቁርአን ማስረጃ አለው ይህንን የሚደግፍ ወይም ሌላ ማስረጃ አለው ስለዚህ የሐዲሱን ትርጉም እንየው ደካማ ቢሆንም ሌላ ማስረጃ ስላለው ኢነ ሚን ضዕፍ አልየን ከየቂን ድክመት መገለጫው የቂን ማለት የእውቀቶች ሁሉ የበላይ ዕውቀት ማለት ነው ጫፍ የደረሰ የአንድ ሰው ዕውቀቱ ደካማ የቂኑ ደካማ ከመሆኑ አንቱርድየ ናሰ ቢሰኸጢላህ አላህን አስቆጥተህ ሰዎችን ማስደሰተህ ነው አንድ ሁለተኛ ወአን ተሕመደሁም ርዝቅላህ አላህ በሰጠህ ሲሳይ ላይ እነሱን ልታመሰግን اجينا سال هولي ما تمر سلا بدرو انت كوبا درسلين انت كوبا ما متوبر انت كون اندي باتارغلين اندي با... لا خلاص ملكام على اللي سو ما مسكن طرو من لم يشكر الناس لا يشكر الله من صنع اليكم معروفا فكافئوه صوتشن ما مسكن بطرو غصتاچو بطرو ولتاچو الله ما مسكنم መልካም የዋለላችሁን አፀፋ መልሱለት ብለዋል አጽፋ ምትመልሱበት እንኳን ባታገኙ ፈድዑ ለሁ ሓታ ቱረው አንقድ ካፋቱሙ ድ ድርጉለት አፀፋ መል ለው ብላችሁ እስክትገምቱ ድረስ ነገር ግን ሁሌ وላه ظም አለም ቢሰበሰብ አብ ሳንቲም ለነሊ ሊሰጠኝ አይችልም አላህ ካልወሰነ በስተቀር ይሄን ይታወቅ ይገባል ግን አንዳንድ ሰዎች አሉ በቃ የአላህን ሰጪነት ይረሱና ሁሉንም ነገር ወደ ሰዎች የሚያስጠጉ ይሄ ስተት ነው አንተ ጋንተ احمدهم على رزق በለገሰህ በሰጠህ ሲሳይ ላይ እነሱን ማመስገን ይሄ ተገቢ አይደለም። ወአንተ ዙመሁም على ما لم አላህ ባልሰጠህ ላይ ደግሞ ሰዎችን ልታወግዝና ልትጠላ ልታነውርም አይገባም እንዲህ አይነት ባህሪ ካለብህ የንተ የንህ የንህ ድ አላህ ለአንተ የወሰነልህ ነገር እንጂ ልታገኝ አትችልም ይብ አንዳንድ ሰዎች ብድር ይጠይቁና ብድር የጠየቁትን ሰው ሳይሰጣቸው ከቀረ ሁሌ እንዳወገዙት ይኖራሉ ላአላ ሊወገዝ አይገባም አላህ ያ ሰው እኮ ብድር የጠየከው ሰው እኮ እንዲሰጥህ ወስኖልህ ቢሆን ኑሮ ሳይወድ በግዱ አውጥቶ ይሰጥህ ነበር ስለዚህ አላህ አልወሰነልህም ማለት ነው በቃ ያን ሰዋ ትጥለው ትብብር ጠየከው ሳይሰጥህ ቀረ በ አላ አልወሰነልኝም ብለለፈው አንድ ሰው ጥሩን ነገር ፈልጎ ሳያገኝ የሚቀረው ከሁለት በአንድ ምክንያት ነው ልብ በሉ አንድ ሰው ጥሩን ነገር ፈልጎ ሞክሮ ጠይቆ ሳይሳካ ከቀረ ከሁለት አንድ ምክንያት አለ አንደኛ በወንጀሉ ምክንያት ሊሆን ይችላል በወንጀሌ ምክንያት ሊሆን ይችላል ያን ጥሩ ነገር ሳላገኝ የቀረሁት ሁለተኛ አላህ ያንን ነገር ሳይሰጠኝ የቀረበት ምክንያት የራሱ ጥበብ አለው በቃ ያን ነገር አለማገኘቴ እንደሚሻልልኝ ስላወቀ ይሆናል አላህ ምክንያቱም አንዳንድ ሰዎች ሀብት ሲያገኙ ይጠማሉ ድህነታቸው ይሻላቸዋል ሀብት ሲያገኙ ከአላህ ጋር ይጣላሉ ጠይብ ጤንነት ሲያገኙ ከአላህ ጋር ይጣላሉ በሽታ ይሻላቸዋል እነሱ ስለዚህ እኔ ጤንነትን ፈለግኩኝ አላገኘሁም በቃ አላህ የኔን በሽተኛ መሆን ስለፈለገልኝ ይሆናላ ሀብትን ለመንኩት አላህን ሀብታም አርገኝ ሀብታም አርገኝ ላለሁ ግን አላህ ድሀ አድርጎ አኖረኝ የእኔ ድህነት እንደሚሻልልኝ ስላወቀልኝ ይሆናል አላህ ስለዚህ አንድ ሰው ጥሩን ነገር ፈልጎ ሳያገኝ ከቀረ ወይ በወንጀሉ ነው ወይም ደግሞ ያንን ጥሩ ነገር አለማገኘቱ የተሻለለት መሆኑን አላህ ስላወቀ ሊሆን ይችላል አንዳንድ ሰዎች በስስት ሀብት የሚያገኙ ይመስላቸዋል እነ ሪዝቀ የአላህ ሲሳይ አሉ ረሱል አለ ላ ሰላም የአላህ እርዚቅ በሰዎች ጉጉት የሚመጣ ወይም ሰዎች ስላልፈለጉ የሚቀር አይደለምበ أني سلس سلقوا غوّهن عند النجار ما جيني تالش. ويمد أني إن دالا جيني سلف اللجو بتشا ليك رايتش له. لي. هلا وعن عائشة رضي الله عنها أن رسول الله صلى الله عليه وسلم قال من التمس رضا الله بسخط الناس رضي الله عنه وأرضى عنه الناس ومن التمس رضا الناس بسخط الله سخط الله عليه وأسخط عليه الناس رواه ابن حبان رواه ابن حبان في صحيحه والترمذي وهو حسن معاوية مسلموتشن يما استدادرون سلطان كاذب هلا عائشة رضي الله عنها مكرت أيقات ደብዳቤ ጽፎ እስቲ ምክር ለግሽ አላት አይሻ ረዲ ላሁ አንሃ እናታችንን የነቢዩ ሙሐመድ ስለ ሰለም ሚስትን ከሴቶች በጣም አዋቂ ነበረች እሷ እንደው ምክር ለግሽኝ አላት ይገርማል ይሄንን ምክር ነበረ የላከችለት ምናለችው አለችው የአላህ መልእክተኛ እንዲህ ብለዋል መንልተመሰ ሪድ አላህ ቢሰከጥ ናስ የአላህን ውዴታ በመሻት ሰዎችን ያስከፋ አላህ ይወደዋል ሰዎችም እንዲወዱት ያደርጋል አላህም በማስቆጣት የሰዎችን ውዴታ የከጀለ አላህ ይቆጣበታል ሰዎች እንዲጠሉትም ያደርጋል ሌላል ጨምረችም ይህም ምክር ብቻ ላከችለት በቅ ትልቅ ምክር ነው አንተ ስልጣን ይዘሃል ሰዎች እንዲወዱልህ ብለህ አላህን የሚያስቆጣ ነገር እንዳሰራ በቅ አንተ መስራት ያለብህ አላህ ሊወድልህ የሚችልን ነገር ብቻ ነው አላህ ከወደደልህ ሰዎች ወደዱም ጠሉም በግዳቸው እንዲወዱህ ያደርግልሃል ነገር ግን ሰዎች እንዲወዱኝ ብለ አላህን የሚያስቆጣን ነገር ብትሰራ ግን አላህም ይጠላሃል ይቆጣባሃል ዛሬ ሰዎች ቢወዱህም ዙረው ግን ጠላቶችህ ይሆናሉ ብላ ይሄንን ምክር ለገሰችው ይላል በጣም ጉበዝ ከመሆኗ የተነሳ ለባለ ሊመከር የሚገባው ምክር ይሄ ነው በቃ ሰዎች በዙሪያ መሆናቸው እንዳይሸነግልህ በቃ ሰዎች ስለ ራቁህም ሐቅን ከተከተልክ እንዳይሰማህ ብላ ምክር ለገሰችለት ይላል ከዚህ ርዕስ የምናገኘው ትምህርት ሁላችንም ልንገነዘበው የሚገባ ነገር ቢኖር ዛሬ ሰዎች ትርኪ ምርኪ ነገርን ይፈራሉ ወላ ወደ ቤተሰቦቻችን ብንሄድ ሊያዝ ሊጨበጥ የማይችል ነገርን ይፈራሉ ይሄ አግባብ ያለው ነገር አይደለም። ቡና ያፈሉና በአላህ ቡና ሲቀዳ አድሮሳጪሱ የሚል የለም ጀባበሉ የሚል የለም ተነስተሽ ጀባበይ ጸጉርሽን ሸፍነሽ እንጂ አትቅጂ የሚል የለም ጀበና ጀበና ነው ሸክላ ነው ቡና ቡና ነው ቡና በቃ አፍልተን መጠጣት ካለብን አፍልተን ጠጣለን ከዚህ ውጭ ግን ከጀበና ጋር የተያያዘ እነሱ እንጂ እኛ የማናውቀው የሚፈሩት ነገር አላቸው። የሚፈሩት ነገር አላቸው። ይሄ አግባብ ያለው ነገር አይደለም ከአላህ ውጭ ሊጎዳ ሊጠቅም ይችላል ተብሎ የሚፈራ በጭራሽ የለም ሊኖርም አይገባም ይሄን የሚያደርጉ ካሉ እኛ የአላህን ወዳጆች ወልዮች እንወዳቸዋለን ወልይ ማለት ደግሞ አላህን የሚፈራ አላህ ያዘዘውን የሚሰራ የከለከለውን የሚከለከል ማመን ባለበት ያመነ ነው ወልይ ማለት ቡትቱ የለበሰ አይደለም ወይም ደግሞ ጋርዶ የሚፈርድ አይደለም ወይም ደግሞ እፈልጣሃለሁ እቆርጣሃለሁ ያንተን የወደፊት ህይወት አውቅልሃለሁ እያለ የሚተነብይ የሚቀባጥር አይደለም ወልይ ቤተሰቦቻችን ወልይ ማለት የእነሱ ክራይቴሪያዎች ለአንድ ወልይ እነዚህ ናቸው ይሄ ውድቅ ነው ተቀባይነት የለውም ስለዚህ እኛ ወልዮችን እንወዳቸዋለን ነቢያቶችን እንወዳለን ከዚህ ውጭ ግን የምንፈራው አካል ክፍል የለም ሊጎዳኝ ይችላል ብዬ የምፈራው ክፍል የለም በጭራሽ ይሄ ሊታወቅ ይገባል እንግዲህ ፍርሃቻ የሚባለውን ለሁለት ወይም ለሶስት ክፍልን አይተናል ስውራዊ ፍርሃቻ አለ ይሄ ሽርክ ነው ከአላህ ውጭ ሊፈራ የሚገባ ነገር የለም የተጠላ ፍርሃቻ አለ በጥሩ ማዘዝን ከመጥፎ መከልከልን ሰውን ፈርቶ አለመፈጸም አግባብ ያለው ነገር አይደለም። ጠይብ ሌላው ተፈጥሯዊ ፍርሃቻ አለ ተፈጥሯዊ ፍርሃቻ ከእባብ ከግንጥ ከአንበሳ ከጅብ ከነብር ከጠላቶቻችን መፍራትና አደጋ እንዳያደርሱብን መጠንቀቅ ይሄ ሽርክ ውስጥ አይገባም አላህ መልካምን ነገር ሰምተው ከሚፈጽሙ መጥፎን ነገር አውቀው ከሚርቁ ያድርገን እሱም ብቻ ፈርተው እሱም ብቻ ተገዝተው እሱም ብቻ አስደስተው ይችን ዓለም ኑረዋት በእስልምና ላይ ሙተው ጅነትን ከሚያገኙት አላህ ያድርገን ወሰላ ወሰለመ ወባረከ አላ ነቢይና ሙሐመድ واخر دعوانا ان الحمد لله رب العالمين والسلام عليكم ورحمه الله وبركاته